አሁን እንኳን በዚህ ሰዓት ከ40 እስከ 50 የሚደርሱ ታላላቅ ጦርነቶች በዓለማችን ላይ ይደረጋሉ። ጦርም የጦርም ወሬ ተሰማላችሁ እንዳለ ማለት ነው። በሶማሊያ፣ በሊቢያ፣ በሶሪያ፣ በኢራቅ፣ በፊሊፒንስ፣ በአፍጋኒስታን፣ በፓኪስታን፣ በህንድ፣ በበርማ፣ በአፍሪካ የተለያዩ ቦታዎች፣ በሰሜንና ደቡብ ኮሪያ፣ በመካከለኛው ምስራቅ የምናያቸው የጸጥታ ችግር ምልክቶች ምን ይመስላችኋል? ጦርም የጦርም ወሬ ትሰማላችሁ እንዳለ እነዚህ ለጌታ መምጣት ምልክቶች ናቸው። ይህ ሁሉ ቴክኖሎጂ እያለ፣ ይህ ሁሉ እውቀት ቅድም ያልነው የበዛ እውቀት እያለ ጦርነትን ማቆም እንደማይቻል ግን ግልጽ እየሆነ ነው። እንዲያውም ጦርነቱ እየተወሳሰበ ወደ ባዮሎጂካል ጦርነት፣ ወደ ኒውክሌር ጦርነት፣ ወደ ኬሚካል ዌልፌር እየተቀየረ ሰዎች ቤታቸው ውስጥ ምግባቸውን ኪችናቸው ውስጥ ኩሽናቸው ውስጥ እየሰሩ በሪሞት ኮንትሮል የሚተኩሱና ዓለምን ደጋግሞ ሊያጠፋ የሚችሉ መሳሪያዎች በዓለም ላይ እየተፈረኩ ነው ያሉት። እንግዲህ ጦርነት ብቻ አይደለም፣ ከጦርነት ጋር ረሃብና ቸነፈር። ይሄ ጌታ የተናገረው ነው። ረሃብና ቸነፈር የምድር መናወጥ ይሆናል ነው ያለው። ማቴዎስ 24 ከቁጥር 7 እስከ 8 በዓለም ላይ እንደ አውሮፓውያን አቆጣጠር አሁን ባለንበት በዓለም ያለ የሰው ብዛት ከሰባት ነጥብ ምናምን ቢሊየን ሰዎች አሉ ተብሎ ይገመታል። ከእነዚህ ሰዎች ውስጥ እንግዲህ ቅድም እንዳልነው ከ1500 በላይ ቢሊየነሮች ባሉበት ዓለም ውስጥ 1.2 ቢሊየን ህዝብ ረሃብተኛ ነው። ይህ ማለት ሰው መንገድ ላይ ቢሄድ ሰባት ሆኖ ሰው መንገድ ላይ ቢሄድ ከዓለም ውስጥ ከሰባቱ ውስጥ አንድ ሰው ረሃብተኛ ነው ማለት ነው። ረሃብ ኢትዮጵያ ውስጥ ብቻ አይደለም ያለው። ረሃብ የረሃብ ወሬ ትሰማላችሁ ይላል። በዓለም ላይ የሚወለዱ ህጻናት መካከል ከ15 ሚሊዮን የሚሆኑት አምስተኛ የልደት በዓላቸውን አያከብሩም፣ ከዚያ በፊት ይሞታሉ። ይህ ሀዝ የሚገልጸው በሌላ ምክንያት የሚሞቱትን ሳይጨምር በረሃብ ብቻ የሚሞቱን ቁጥር የሚያሳይ ነው። ይህ ሁሉ እውቀት እያለ ዓለም ሜካናይዝድ የሆነ ግብርና እየተካሄደ በትራክተር እየታረሰ በኮምባይን እየተወቃ በሽታ መቋቋም የሚችል ብዙ ዘር ብዙ ምርት ሊሰጥ የሚችል ምርጥ ዘር እየተጠቀመች ዓለም ራሷን ከረሃብ ልታድን አልቻለች። ምክንያቱም ምልክት ስለሆነ በልዩ ልዩ ስፍራ ቸነፈር የምድር መናወጥ ይሆናል ይላል። ዛሬ የሚሆነውን አደጋ ሁሉ መሬት ስትንቀጠቀጥ፣ ባህር ተገልብጦ ከተማ ሲያጠፋ፣ ሄሪከን ሲሆን፣ ቤታችን ተቀምጠን ቴክኖሎጂው ላይፍ ያሳየናል። የዓለም እውቀት ይህንን ሊያደርግ ችሏል፣ ሊያሳየን ችሏል። ቸነፈሩን የመሬት ንውፅ ውስጥ አሁን ሊያስቀር ግን አልቻለም። በቅርቡ ካትሪና፣ ሄይቲ፣ ቺሊ፣ ቻይና፣ አይርላንድ፣ ጃፓን ላይ የደረሱት በየቀኑ በተለያዩ የዓለም ክፍሎችና የአሜሪካ ግዛቶች የሚደርሱ የጎርፍ አደጋዎች፣ የርደተ መሬት አደጋዎች፣ የአውሎ ንፋስ አደጋዎች የዘመኑ ምልክት መሆኑን የተረዳ እሱ ወገኖች ጠቢብ ነው። ወደ እግዚአብሔር እንመለስ። እግዚአብሔር አምላካችንን ልትመጣ ነውና ከመምጣት በፊት አዘጋጀኝ ብላችሁ ልትጸልዩ ልትጮሁ ይገባል። ችግሩን ለመቅረፍ ቤተ ክርስቲያንም የተባበሩት መንግስታትም ቀይ መስቀልም የሚያደርጉት እንደግፋለን፣ ግን ምልክቱ መሆኑን ግን እንዳንረሳ ያስፈልጋል። አራተኛው ወሲባዊ ቀውስ ነው። በሉቃስ ወንጌል ምዕራፍ 17 ከቁጥር 26 ከ30 በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡ ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንደሆነ ይበሉ፣ ይጠጡ፣ ይገዙ፣ ይሸጡ፣ ይተክሉ፣ ቤትም ይሰሩ ነበር። ሎጥ ከሰዶም በወጣ ቀን ግን ከሰማይ እሳት ዲን ዘነበ፣ ሁሉንም አጠፋ ይላል። የኖህን ዘመን በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 የሎጥን ዘመን ደግሞ በኦሪት ዘፍጥረት ምዕራፍ 19 ተመዝግቦ እናገኘዋለን። ሰዶምና ገሞራ ለባህሪያቸው ያልተፈቀደላቸውን ወንዶች ከወንዶች ጋር ዝሙት ሲሰሩ በትይዩቸው ግብረ ሰዶም ሲፈጽሙ ማለት ነው። ሰዶምና ገሞራ በትይዩቸው የነበሩ አዳማና ሲባዩ ደግሞ የእነዚህን የሰዶምና የገሞራን ነገር እያዩ በዚያ እንደነሱ ለመሆን ልባቸውን ያነቃቁ ነበር። ሰዶምንና ገሞራን እግዚአብሔር በእሳት ሲያጠፋ ይሄን ለማድረግ ይዘጋጁ የነበሩ አዳማና ሲባዩንም እግዚአብሔር በእሳት በድኝ አጥፍቷቸዋል። ስለዚህ በዘመናችን
ሰው በመጠጥ ናላውን አዙሮ በወሲብ ልክፍት እየተዳራ ሰውነቱንና ሀብቱን እንዲያባክን በትዳሩ ጸንቶ ልጆቹን እንዳያሳድግ መቅኖ አጥቶ እንዲቀር ከመልካም ባለትዳሮች ዜና ይልቅ በዜና አውታሩ በየቦታው በየሚዲያው በየመድረኩ ገዝፎ የሚወጣው የግብረ ሰዶማውያንና እንደነዚህ አይነት የዋልጌዎች ወሬ ነው። ዛሬ የእግዚአብሔር ቤት በሚባለው እንኳን ይሄ ነገር እየተከናወነ ነው። በአሜሪካን ሀገር የኤጲስቆጶሳውያን ቤተክርስቲያን ግብረ ሰዶማውያን ጳጳሳት አሏቸው። በካቶሊክ ቤተክርስቲያን እንደምታዩት ብዙዎቹ መነኮሳት በዚህ ኃጢአት ወድቀው በዓለም ደረጃ በትችት ላይ ይገኛሉ። በፕሮቴስታንት ቤተክርስቲያን በአብዛኛዎቹ ግብረ ሰዶማውያን መሆንና ግብረ ሰዶምን ማጋባት ምንም ነውር እንደሌለበት ግብረ ሰዶማውያን ፓስተሮች የሚያገለግሉባት ናት። እንግዲህ ዓለማችን ላይ ይሄ የወሲብ ቀውስ አለ። ጌታ እንዳለው እንደ ሰዶምና እንደ ገሞራ ዘመን ይሆናል የኔ መምጫ ሲቀርብ እንዳለ እነዚህ ምልክቶች መሆናችንን የዛሬ 20 ምናምን ዓመት ገደማ የወንዶቹ የግብረ ሰዶማውያን ቁጥር ከ100 ሚሊዮን ወይም ደግሞ ከ105 ሚሊዮን አይበልጥም፣ ሴቶቹም ከ60 ሚሊዮን በላይ አይሆኑም ነበር። ዛሬ በዓለማችን ላይ ከ300 ወይም 400 ሚሊዮን በላይ ቁጥራቸው ዘሏል። ከዛም በላይ 500 ሚሊዮን በላይ ደርሷል። በታዳጊዋ ሀገር በኢትዮጵያ እንኳን ራሳቸውን የገለጡ ስማቸውና ፎቶግራፋቸውን በየኢንተርኔቱ የበተኑ አዲስ አበባ ስትመጡ አለንና ጎብኙ ያሉ ከ20 ሺህ በላይ የሚሆኑ ግብረ ሰዶማውያን እንዳሉ ይነገራል። ይህ ወገኖች የሰው ፍላጎትና ስሜት ብቻ አይደለም። ይሄም ተደርጎ ሊገመት አይገባም። ከዚህ በስተጀርባ በብርቱ የሚሰሩ የአጋንንት አሰራር አለ። ሰውን ራሱን ሆኖ እንዳይኖር ወንድ ነኝ ብሎ ራሱን እንዳይቀበል፣ የተፈጠረበትን ሴት ናት ብላ እህቴ ራሷን እንዳትቀበል ከጀርባ የሚሰራ የርኩሳት መናፍስት ሐሳብ አለ። እንደዚህ ሰው እፍረት ያጣበት ከጀርባው የሚሰራ ብዙ መናፍስት ተጽዕኖ እንዳለ እንድናውቅና እንድንጸልይ ያስፈልገናል። እንደ ሰው እረፍት እፍረት ያጣበት ከጀርባው የሚገፋው ርኩስ መንፈስ መኖሩ መረዳት ለሁላችንም ያስፈልጋል። መፍረድ ሳይሆን ስለነዚህ ሰዎች መጸለይ መለመን ከሁላችን ይጠበቃል። እነዚህ ሁሉ ምልክቶች ናቸው። እነዚህ አራት ምልክቶች በዙሪያችን ያሉ በስራ ቦታችን ልጆቻችን በትምህርት ቤት የሚያጋጥማቸው ሀቅ ነው። ዛሬ በአሜሪካ የሁለተኛ ደረጃ ትምህርት ቤቶችና የመጀመሪያ ደረጃ ትምህርት ቤቶች የግብረ ሰዶም ማበረታቻ ትምህርት ይሰጣል። የግብረ ሰዶማውያን ክለቦች በገንዘብ ይደገፋሉ፣ ይበረታታሉ። ይህ ሁሉ እየሆነ በህዝብ ትምህርት ቤቶች ስለ እግዚአብሔር መናገር የተወገዘ ነው። ይህን ለማወቅ ዶክተር፣ ፕሮፌሰር፣ ዲያቆን፣ ጳጳስ ምናምን መሆን አያስፈልግም። ይህንን ስንመለከት በኖህ ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡም ይጋቡም ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ። እንዲሁ በሎጥ ዘመን እንደሆነ ይበሉ፣ ይጠጡ፣ ይሸጡ፣ ይገዙ፣ ይተክሉ፣ ቤትም ይሰሩ ነበር። ሎጥ ከሰዶም በወጣ ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ የሚለው ቃል ሊፈጸም የቀረበ አይመስላችሁም? ስለዚህ ወገኖቼ ይሄ በዓለም የሚታይ በጥቂቱ ልናስተውለው በምንችለው ደረጃ ለማስቀመጥ የሞከርኩት ሐሳብ ነውና በዓለም ይሄ ይታያል። በዓለም ብቻ አይደለም፣ በቤተ ክርስቲያን የሚታያል፣ በእስራኤል ዘስጋ የሚታያል። እነዚህን ደግሞ በሚቀጥሉት ጊዜ እናያለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የወላዲተ አምላክ በረከት ቃል ኪዳን ጸጋ ይደርብን። የቅዱሳን መላእክት ተራዳይነት አይለየን። የአባቶቻችን የቅዱሳን በረከት እግዚአብሔር ይባርከን፣ ጸጋውን ያብዛላችሁ። ሰላም ለእናንተ ይሁን። ቀሲስ ደረጀ ስዩም ነኝ። ይህንን ፔጅ ሰብስክራይብ በማድረግ መልእክቱ ለሌሎችም እንዲደርስ እንድታስተላልፉ ጥሪዬን አስተላልፋለሁ። ተባረኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ ባለሟሎች እንደምን ሰነበታችሁ?
በቸርነቱ የጠበቀን ከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። በዛሬውም ዕለት የማስተላልፍላችሁ የእግዚአብሔር ቃል ካለፈው የሚከተል ይሆናል። ባለፈው ርዕሳችን ሰዓቱ ስንት ነው በሚል ርዕስ በተነጋገርንበት ከዚህ ቀደም ያለውን የዩቱብ ቪዲዮ ያያችሁ ካላችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መምጫው ሲቀርብ በዓለም ውስጥ የሚታዩ ምልክቶች ምን ምንድን ናቸው የሚሉትን በዚያ ዘርዝረን ተነጋግረናል። ቃል በገባሁት መሰረት በዚህ በሁለተኛው ክፍል ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጫ በሚቀርብበት ጊዜ በቤተ ክርስቲያን የሚታዩ የመጨረሻው ዘመን ምልክቶች ምንድን ናቸው የሚለውን እንመለከታለን። እግዚአብሔር አምላክ በዚህ ትምህርት ይባርከን፣ የልቡናችንን ዓይን ያብራልን፣ መንፈስ ቅዱስ ቃሉ እንዲገባን እንዲረዳን የእሱ ቅዱስ ፈቃድ ይሁንልን። የወላዲተ አምላክ ረድኤት በረከት አይለየን። እንግዲህ እንደሚታወቀው ቤተ ክርስቲያን ከዛሬ 2000 ዓመት በፊት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ በመንፈስ ቅዱስ መምጣት በምድር ላይ እንደተገለጠች በክርስቶስ ደም እንደተመሰረተች ክርስቲያን የሆን ሁላችን በዚህ እናምናለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በተገለጠበት ሰውን ለማዳን በመጣበት ዘመን ሰዎች ለራሳቸው የሚመኩበት ለሰው ትምክህት የሆኑ ብዙ ነገሮች ነበሩ። እንደ ዘር፣ እንደ ቋንቋ፣ እንደ ስልጣን እና እንደ ገንዘብ ሀብት የመሳሰሉ እነዚህ ለሰው ትምክህት የነበሩበት ዘመን ነበር። ጌታ በሞቱ እነዚህ ለሰው ትምክህት የሆኑትን ከዘር፣ ከነገድ፣ ከቋንቋ፣ ከስልጣን፣ ከሁሉ ነገር ሰውን ዋጅቶ አንድ ማህበረሰብ፣ አንድ አዲስ ማህበረሰብ በምድሩ ላይ መሰረተ። ይህ አዲስ መቺማ አዲስ ማህበረሰብ ቤተ ክርስቲያን ተብላ ትጠራለች። ዘሯ ሰማያዊ ነው፣ አገሯ ሰማያዊ ነው፣ ዝምድናው ምድራዊ ሳይሆን ሰማያዊ ነው ማለት ነው። እና አጽናፍ አቀፋዊት ናት ቤተ ክርስቲያን። ስፍራ የላትም፣ በሁሉ በዩኒቨርስ ላይ የምትሰራ ናት። እና በዓለም ላይ የሚኖር ሁሉ ወደዚች የገባ ወንድማማችና እህትማማች ነው። ከምድራዊው ዘር የላቀ በአዲስ ዘር ከአዲሱ ዘር ከክርስቶስ ተወልደናል። እና ቤተ ክርስቲያን በአጭሩ ይሄንን ትመስላለች። እንግዲህ ከሁሉ ነገር በፊት ቤተ ክርስቲያን ጌታችን አምላካችን መድኃኒታችን መስርቷት ወደ ሰማይ ከወጣም በኋላ ከዚያም በኋላ በመንፈስ ቅዱስ መምጣት የተነሱ ቅዱሳን ሐዋርያት በነበሩበት ዘመን የነበራትን ስልጣንና ኃይል መረዳት የዛሬውን ውድቀታችንን በደንብ እንድናየው ይረዳናል። ቤተ ክርስቲያን የነበራት ጉልበት፣ ቤተ ክርስቲያን የነበራት አቅም፣ ቤተ ክርስቲያን የነበራት ተሰሚነት እና ተጽዕኖ ፈጣሪነት ዛሬ እንደምናየው አይደለም። ዛሬ የቤተ ክርስቲያን ድምፅ የሹክሹክታ ያክል ነው። ዓለማውያን ይበልጡናል። ከቤተ ክርስቲያን ድምፅ ይልቅ ከቤተ ክርስቲያን ሰዎች ተጽዕኖ ፈጣሪነት ይልቅ በዓለም ያሉ ዋልጌዎችና ኃጢአተኞች የበለጠ ተጽዕኖ ፈጣሪ ናቸው። በአሜሪካን ሀገር ያያችሁ እንደሆነ ከቤተ ክርስቲያን ይልቅ ግብረ ሰዶማውያን ሱፕሪም ኮርቱን አስጨንቀውና አስገድደው የሀገር ፖለቲከኞችን አስጨንቀው ሕግ አስቀይረዋል። ስለዚህ ይሄ የሆነበት ምክንያት ቤተ ክርስቲያን እንደ መጀመሪያው ዘመን እንደ ጌታ ዘመንና እንደ ሐዋርያት ዘመን የነበራትን ኃይልና ክብር ይዛ መቀጠል ስላቃታት ነው። የእግዚአብሔር ኃይሉ ደክሞ ሳይሆን እግዚአብሔር የሚሰራው በሰዎች ስለሆነ የእኛ የሰዎች ድካም የቤተ ክርስቲያን ድካም ሆኗል። ምክንያቱም ቤተ ክርስቲያን ካለ ሰው ምንም ስላልሆነች ማለት ነው። እና በዚያ ዘመን የነበረው በጨለማው ዓለም ላይ ጌታችን ኢየሱስ ክርስቶስ ሲመጣ ቀራዮጮች፣ ሌቦች፣ አመንዝሮች ፍጹም ተቀየሩ። ተቀየሩ ሲባል በቃ የነበረውን ክፉ ህይወታቸውን ትተው ፍጹም በጎና መልካም ሰዎች ሆኑ። ማርቆስ ወንጌል ምዕራፍ 3 ከቁጥር 20 እስከ 21 እንዲህ ይላል፣ ወደ ቤትም መጡ፣ እንጀራም መብላት እንኳን እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት መጡ ይላል። አበደ ብለዋል፣ ምክንያቱም ጌታ ያደርገው የነበረው ድንቅ ተአምራት በዘመናት ተደርጎ የማይታወቅ ነው። ስለዚህ ምን ሆኖ ነው እንደዚህ የሆነው ብለው ህሊናውን እስከ መጠራጠር ቤተሰቦቹ የደረሱበት ነገር አለ ይላል። በቁጥር 31 ላይ እናቱና ወንድሞቹ መጡ፣ በውጭም ቆመው ወደ እርሱ ልከው አስጠሩት ይላል። ብዙ ሰዎች በዙሪያው ተቀምጠው ነበርና እነሆ እናትህ ወንድሞችም በውጭ ቆመው ይፈልጓል አሉት። መልሶም እናቴ ማናት? ወንድሞቼስ እነማን ናቸው አላቸው። በዙሪያው ተቀምጠው ወደ ነበሩትም ተመለከተና
እነሆ እናቴና ወንድሞቼ የእግዚአብሔርን ፈቃድ የሚያደርጉ ሁሉ እርሱ ወንድሜ ነው እህቴም ነው አለ ይላል። ይሄ እናቱን መካዱ ሳይሆን በቤተ መቅደስ ያለን ዝምድና የሥጋ ዝምድና ሳይሆን በዘር ቆጠራ የምንዛመድበት በቋንቋ የምንዛመድበት በተራራ የምንዛመድበት ሳይሆን በቤተ ክርስቲያን ያለን ዝምድና መንፈሳዊ ዝምድና ሰማያዊ ዝምድና ከመንፈስ ቅዱስ የተወለድንበት ዝምድና የማያልፍ ዝምድና በምድር የምንኖረው በሰማይ የሚቀጥል ዝምድና መሆኑን ለማጠይቅ እንጂ እናትና አባትን አክብር ያለ ጌታ እናቱን እየናቀ እንዳልሆነ በዚህ አብሬ ማስገንዘብ እወዳለሁ። እንግዲህ ይሄንን ያክልካል ጌታ ተልኮውን ፈጽሞ ወደ ሰማይ ካረገም በኋላ በመንፈስ ቅዱስ መምጣት በጽርሐ ጽዮን የጉባኤ አዳራሽ በበዓለ 50 ዕለት ከተለያየ ዓለም አካባቢ የተሰበሰቡ አይሁድ በዓል ያከበሩ በነበረበት ጊዜ መንፈስ ቅዱስ በመንፈስ ቅዱስ ጸጋ የጌታን ትንሳኤ በታላቅ ኃይል የወረደበት ጊዜ ነው ያ ጊዜ። ከዚያ ጊዜ በኋላ እንግዲህ በሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ እንደምናየው ሐዋርያትም የጌታን የኢየሱስ ክርስቶስን ትንሳኤ በታላቅ ኃይል ይመሰክሩ ነበር ይላል። በታላቅ ኃይል ዛሬ ታላቅ ኃይል እኛ ውስጥ አለ ወይ? በምንናገረው ሰዎች በምናገለግለው ሰዎች አገልግሎታችን የስሜት ነው። እኛን የሚከተለውም ሰው በስሜት እንጂ በመንፈስ አይደለም። እኛም ስሜታውያን ነን፣ ተከታዮቻችንም በትህትና እናገራለን ይሄን በስሜት ነው። በመንፈስ ቅዱስ ኃይል አጋንንትን እያንቀጠቀጠ ወገኖቼ ሰዎችን ወደ ዓለም የሄዱትን ከዓለም እየማረከ እያመጣ ያላመኑትን እንዲያምኑ እያደረገ በእግዚአብሔር ኃይል እንደ ሐዋርያት የምትሰራ ቤተክርስቲያን አይደለችም ዛሬ ያለችው። ቤተክርስቲያን በርግጥ አንዴ የተመሰረተች በክርስቶስ ደም የተመሰረተች ናት። የሰዎች ርኩሰት ቤተክርስቲያንን አያረክሳትም፣ ምክንያቱም ቤቱን የሰራው ራሱ ስለሆነ። ነገር ግን ኃይሉን ክደውታል እንደተባለ ቃሉን እናውቀዋለን። ምን ማለት ነው? ወደ ታች ዝቅ ብዬ አስረዳችኋለሁ። ማንደጃው አለ፣ እሳቱ ግን ጠፍቶብናል። እግዚአብሔር ይርዳል። ማንደጃው አለ፣ ሃይማኖቱ አለ፣ ስርዓቱ አለ። ነገር ግን በዚያ ላይ የሚነድ እግዚአብሔር መንፈስ ግን ጠፍቶብናል። ይህን ልንክድ አይገባንም። ይሄ በመጨረሻው ዘመን ጌታ ሊመጣ ሲል ይሆናል የተባለው የቤተ ክርስቲያን በቤተ ክርስቲያንም ይታያል የተባለው የጌታ መምጫ ምልክት ነው ልላችሁ ነው። እነዚህ ሐዋርያት አሁን ያየናቸው የጌታን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ ሰው ሁሉ ያምናቸው ነበር። ሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ እነዚህ ሰዎች ተራ ሰዎች ነበሩ። እነዚህ ሰዎች የተማሩ ሰዎች አልነበሩም። እነዚህ ሰዎች ባለስልጣን አልነበሩም። እነዚህ ሰዎች ምድራዊ መሳሪያ ያላቸው ምድራዊ ትምህርት ያላቸው ሰዎች አልነበሩም። ትምህርቱ ከሌለበት ከኢየሩሳሌም ያልሆኑ የገሊላ ሰዎች ናቸው፣ ከአስቆሮቱ ይሁዳ በስተቀር። የገሊላ ሰዎች የተናቁ ናቸው። ሰው የሚንቃቸው ሸቃላይ ተብለው የሚጠሩ ተራ ሰዎች ናቸው እና በሶሻል ስታተሳቸው እዚህ ግባ የማይባሉ በተራው የህይወታቸው ክፍል የማንንም ህይወት ሊቀይሩ የማይችሉ ነገር ግን መንፈስ ቅዱስን ሲለብሱት፣ መንፈስ ቅዱስን ሲወስዱት፣ መንፈስ ቅዱስ በእነሱ ላይ ሲያድር፣ የእግዚአብሔር ጸጋ በእነሱ ላይ ሲሆን ግን ዓለምን ገለባበጧት። የጌታን ትንሣኤ በታላቅ ኃይል ይመሰክሩ ነበር። የቤተ ክርስቲያንን ክብርና ኃይል ደቀ መዛሙርቱ የጌታ ደቀ መዛሙርት አሳዩ። በየቀኑ ወደ ቤተ ክርስቲያን ነፍስ ይጨመር ነበር ይላል። በየቀኑ ዛሬ በየቀኑ ነፍስ ይጨመራል ወይስ በየቀኑ ነፍስ ይቀነሳል በቤተ ክርስቲያን? ይህን እናንተ ፍረዱት። በየቀኑ ነፍስ ይጨመር ነበር። በዚህም ምክንያት እንዲት ብለው ተከሰሱ በሐዋርያት ሥራ ምዕራፍ 17 ቁጥር 6 ላይ ዓለምን ያወኩ እነዚህ ደግሞ ወደዚህ መጥተዋልና ተብለው በተሰሎንቄ ይሄ ክስ ነው የቀረበባቸው። ምክንያቱም በየቀኑ ጣዖት የሚያመልኩትን ሰዎች እያሳመኑ አሕዛብን እያሳመኑ ኃጢአተኞችን እያሳመኑ አጋንንትን እያንቀጠቀጡ እያራዱ ሰው በየቀኑ ወደ ቤተ ክርስቲያን ይጨመር ነበር። ወገኖቼ እናስተውል። ዛሬ በየቀኑ ወደ ቤተ ክርስቲያን ሰው ይጨመርልና ወይስ ከቤተ ክርስቲያን ሰው ይርቀናል? ዛሬ ወገኖቼ በኃይል ነው ስብከታችን ወይስ ድካማችን ነው የሚገለጠው? ዛሬ የቤተ ክርስቲያን ድምፅ ተጽዕኖ ፈጣሪ ነው በዓለም ውስጥ ወይስ ቤተ ክርስቲያን ራሷ እየተጨነቀች በዓለማውያን እየተሸበረች እየተሸነፈች ነው ያለችው? ይሄ ለምን ሆነ ያላችሁ እንደሆነ የጌታ ምጽአት ሲቀርብ ይሄ እንደሚሆን የእግዚአብሔር ቃል ስለሚነግረን ነው። ክርስትና በሰው ሕይወት ውስጥ ፍጹም ለውጥ የሚያመጣ ነው። በሐዋርያት ሥራ ምዕራፍ 19 ላይ ቅዱስ ጳውሎስ በኤፌሶን ወንጌል በሰበከ ጊዜ ግሪኮች አርጤምስ የሚሏት ሮማውያን ደግሞ ዲያና ብለው የሚጠሯት ጣዖት ነበረች።
ምስሏ ከሰማይ ወርዷል ተብሎ ይታመናል። የዚች ዲያና ወይም አርጤምስ ተብላ የምትታወቀው ጣዖት ቅዱስ ጳውሎስ በእስያ የዛሬው ቱርክ ማለት ነው አካባቢ ለሶስት ዓመት ከሰበከ በኋላ የአርጤምስ ምስል የሰሩ እና የሚሸጡ ሰዎች ገቢያቸው ሞተ። ምክንያቱም ሰው ሁሉ ቅድም እንዳልኳችሁ በየቀኑ ነፍስ ወደ እግዚአብሔር መንግስት ይጨመር ነበር፣ ወደ ቤተ ክርስቲያን ይመጣ ነበር። ከቤተ ክርስቲያን የሚወጣ ሳይሆን ወደ ቤተ ክርስቲያን የሚመጣ ነበር። በዚች ጣዖት ምስሏ ከሰማይ ወርዷል ተብሎ የእጃቸውን ምስል የሚያመልኩ ሰዎች ሁሉ ወደ እግዚአብሔር ስለተመለሱ በኢየሱስ ክርስቶስ ስላመኑ ያምኑ ነበር እና በዚህ ጊዜ የታላቂቱ አርጤምስ ክብር ተነካ ብለው ህዝቡን አነሳሱት። የዚያ ከተማ ሰዎች ህዝቡ በታላቅ ጩኸትና ተቃውሞ አደባባይ ወጣ፣ ከተማው በሙሉ ታወቀ። ይህን ሁሉ የምናገረው ክርስትና ዛሬ የምናውቀው አይነት ክርስትና አልነበረም ልላችሁ ነው። ክርስትና ኃይል ነበረው፣ አሕዛብን የሚያንቀጠቅጥ፣ ጣዖታትን የሚያፈራርስ፣ ያላመኑትን የሚያሳምን ጉልበት ያለው ክርስትና ነበር። ቤተ ክርስቲያን ኃያል ነበረች ልላችሁ ነው። ወንጌል ደግሞ ለውጥ ማምጣት የሚችለው ቅዱስ ጳውሎስ እንደተናገረው ግልጽ መልእክት ሲኖረን ነው። የወንጌል መልእክት የተደበዘበዘ የተጨረበረ መሆን የለበትም። ግልጽ የሆነ መልእክት ስለ ኢየሱስ ክርስቶስ፣ ስለ ቅዱሳን፣ ስለ ቤተ መቅደሱ፣ ስለ ስርዓቱ መልእክታችን ግልጽ መሆን አለበት። ክርስቶስን ስንሰብከው ነው። በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 እስከ 23 ሚላል መቼም አይሁድ ምልክት ይለምናሉ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ነው የሚለው። ንሕነሰ ንሰብክ ክርስቶስ ዘተሰቅለ ብሎ ነው መጽሐፍ ቅዱስ የሚናገረው። እኛ የተሰቀለውን ክርስቶስን እንሰብካለን። ይሄ ነው በቃ ወንጌላችን። የተጨበረበረ ወንጌል መሆን የለበትም፣ ግልጽ ወንጌል መሆን አለበት። ለማህበራዊው ከኛ የተሻሉ የማህበራዊ ዘዴ የተማሩ ሰዎች አሉ። እኛ ቤተ ክርስቲያን ነን፣ ወንጌል እንድትሰብክ ተጠርተናል። አይሁድ ምልክትን ግሪኮችም ጥበብን ይሻሉ እንዳለ እኛ ደግሞ የተሰቀለውን ክርስቶስን እንሰብካለን፣ የቤተ ክርስቲያንን ነገር ብቻ እናደርጋለን ሲል፣ እኛ ግን የተለየንን ለሁለቱም የሚሆን መልእክት አለን፣ ለሕዝብም ለአሕዛብም የሚሆን ለቤተ ክርስቲያንም ለግሪኮችም ለአይሁድም የሚሆን መልእክት አለን። እኛ የእግዚአብሔር ቃል እነሱን ሁሉ የሚማርክ ነውና ከፖለቲካውም በላይ እኛ እንበልጣለን፣ ከማህበራዊም በላይ እኛ እንበልጣለን። ዓለምን እንድንገዛ ተጠርተናል። ዓለምን እንድናሰግር ተጠርተናል። በጉልበታችን አይደለም፣ በጦር አይደለም፣ በአድማ አይደለም፣ በእግዚአብሔር ኃይል በለበስ ነው በተቀበል ነው በአርባና በሰማንያ በታተም ነው በእግዚአብሔር መንፈስ ይሄ ለእኛ ተሰጥቶናል ለማለት ነው። እንግዲህ ይህንን ያክል ካልኳችሁ ይህንን ይመስል የነበረው ክርስትና በመጨረሻው ዘመን ዛሬ ሌላ ምልክት እየታየበት ነው። መቼም ቤተ ክርስቲያን ማለት ምን ማለት እንደሆነ ይገባችኋል። ቅድም በመግቢያ ላይ በጥቂቱ ጠቅሻለሁ። የጌታችን ኢየሱስ ክርስቶስ ሞትና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ አምነው ከዓለም የወጡ አክሊዚያ ወይም የተጠራ ሕዝብ የተመረጠ ሕዝብ የተባለ ያለበት ነው እና ይቺ ቤተ ክርስቲያን በመጨረሻው ዘመን በቤተ ክርስቲያን የሚታዩ ምልክቶች ምንድን ናቸው የሚሉትን ተራ በተራ ለማየት እንሞክራለን። አንደኛ መውደቅ፣ ወድቃለች። የግሪኩ ቃል አፖስተሲ ይለዋል፣ ወድቃለች ማለት ነው። ከደረጃ ወይም ከስታንዳርዱ መጉደል ወይም መውረድ ማለት ነው። ይህንን ውድቀት ሁላችንም ካልዋሸን በስተቀር በራሳችን ህይወት፣ በቤተ ክርስቲያን፣ በዓለም ያለው መንፈሳዊ ውድቀት እናውቀዋለን። የወደቅንባቸውን የእግዚአብሔር ቃል እንዲህ ይለናል። ምንድን ናቸው የወደቅንባቸው ነገሮች? የወደቅንባቸውን ማወቅ መፍትሄ ስለሚያመጣልን ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 10 እስከ 11 እንዲህ ይላል፣ በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ፣ ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ ይላል። መደነቃቀፍ ይሆናል፣ የጀመሩትን አይጨርሱም፣ መስፈርቱ የጎደለ ዝቅ ያለ የወረደ ክርስትና ህይወት ይኖራሉ፣ እርስ በርሳቸው ይጣላሉ፣ ይለያያሉ። ወገኖች፣ ዛሬ በብዙ ነገር ባለፉት ዘመናት የድካም ዘመን ተፈታልን፣ የተከፋፈልንበት፣ የተለያየንበት፣ የወደቅንበት፣ ሲኖዶስ ለሁለት የተከፈለበት ዘመን አለፈ ባልንበት ማግስት፣ አሁን ደግሞ በቋንቋ በተራራ ወገኖች ማንም ከማን ሳይለይ
ኦሮሞውን ብቻ አይደለም የሚለው በአማራውም ይያለ በሁሉም በትግራይም ካህናት ዘንድ ይያለ የዓለሙ ነገር ወደ ውስጣችን ገብቶ የዓለሙ ትምህርት ወደ ውስጣችን ገብቶ እኛ የእግዚአብሔር ልጆች በተለይም ደግሞ ሰዎችን ዘረኞች አትሁኑ። ሰዎች ዘራችሁ ከሰማይ ነው፣ ከሰማይ ከእግዚአብሔር መንፈስ ተወልዳችኋል ብለን የምንሰብክ ሰዎች ዛሬ በቋንቋ ዛሬ በተራራ እየተጣላን እየተገፋፋን እንገኛለን። ይሄ ትልቁ ድቀት፣ ይሄ ትልቅ ኪሳራ ነው። ይሄ በቤተ ክርስቲያን ውስጥ እግዚአብሔር እንዳይሰራው የእግዚአብሔርን ልብ የሚያጨክን ነው። እና ይሄ ነው ይላል፣ እርስ በርሳቸው ይጣላሉ፣ መስፈርቱ የጎደለው ዝቅ ያለ የወረደ ክርስትና ህይወትን ይኖራሉ፣ እርስ በርሳቸው ይገፋፋሉ፣ ይጣላሉ ብሎ የእግዚአብሔር ቃል ይናገራል። በተጨማሪም በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 እንዲህ የሚል የእግዚአብሔር ቃል አለ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። ሁለተኛ ገንዘብን የሚወዱ ትምክተኞች እና ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያገለግሉ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ይሆናሉ ይላል። ሶስተኛ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። አራተኛ የአምልኮ መልክ አላቸው ኃይሉን ግን ክደውታል ይላል። ይሄ ለዓለማውያን አይደለም የተነገረው ወገኖች፣ በቤተ ክርስቲያን ውስጥ ላለን ሰዎች ነን። ገንዘብ የሚወዱ ቤተ ክርስቲያን ውስጥ ነው ያሉት ዛሬ። ትምክህተኞች፣ ትዕቢተኞች ወገኖች፣ በጸጋ እንኳን የሚታበዩ እግዚአብሔር በሰጣቸው ጸጋ የራሳቸው ይመስል የከበሬታ ወንበር የሚፈልጉ ትዕቢተኞች፣ ተሳዳቢዎች፣ ሙልጭ አድርገው ሰው የሚሳደቡ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ባገኙት ነገር እግዚአብሔርን የማያመሰግኑ፣ በያዙት ነገር የማይረኩ፣ ቅድስና የሌላቸው። ዛሬ ወገኖቼ ልብሱ ነው ላያችን ላይ ያለው እንጂ ለሁላችን ላይ ቅድስና ጠፍቶብናል። በቅድስና የሚያገለግል የተወሰነ ሰው ነው ያለ። ሁሉም የለም ብዬ ተስፋ አላስቆረጣችሁም። ነገር ግን ማጆሪቲው ብዙሃኑ ሰው የወደቀበት ዘመን ነው። ፍቅር የለም። ፍቅር እኛ ሌላ መገለጫ የለን። ቤተ ክርስቲያን መገለጫዋ ፍቅር ብቻ ነው። ከፍቅር በስተቀር የምትገለጥበት ሌላ ነገር የላት። ስለዚህ ወገኖች ዛሬ ፍቅር አለ ወይ በመካከላችን? መቻቻል አለ ወይ? ትዕግስት አለ ወይ? ወንድምን መውደድ አለ ወይ? ስለ ወንድም ራስን አሳልፎ መስጠት አለ ወይ? በእውነት ክርስቲያን የሆን ሰዎች ይሄ በአገልጋዮችም በምእመናን የሚታይ ነው። እርቅ የማይሰሙ መታረቅ አለ እኛ ጋር? እልክ ተያይዘን እኔ በልጥ ነው እንጂ የምንለው እርቅ አለ ወይ? አሁን ሰሞኑን እንኳን በተፈጠረው ነገር ወገኖቼ የዚህ ቤተ ክህነት እናቋቁማለን ብለው በተነሱ ሰዎች ይህንን ብለው የተነሱ ሰዎችም ሀሳባቸው እኩይ ነው፣ አውጋዦቹም ሀሳባቸው እኩይ ነው። እኔ ወደ ላይ ለመሳደብ አይደለም፣ የሁለቱም ሀሳብ መልካም አይደለም። በእርቅ ልንፈታ ይገባል፣ በመነጋገር ልንፈታ ይገባል። እንደ እግዚአብሔር ሕዝብ ተነጋግረን መፍትሄ ልናመጣለት ይገባል። መሰዳደብ፣ መነቃቀፍ፣ መጣላት የሚያመጣው በጎ ነገር ስለሌለ፣ ስለዚህ ይህንን ልናስብበት ይገባል። እና ይሄ ለዓለም ካሉት ሰዎች የተነገረ ሳይሆን ለእኛ በቤተ ክርስቲያን ውስጥ ያለን ሰዎች የተነገረ ነው። በአጠቃላይ ራስ ወዳዶች ናቸው እነሱ። ለመኖር ሌላውን ያጠፋሉ፣ ያመክናሉ ይላል። አዎ ይሄ እነሱ ለመኖር በሌላው ህይወት ላይ መርዝ የሚጨምሩ፣ ሌላው ላይ ጦር የሚወረውሩ፣ ሌላውን ከቦታው የሚነቅሉ ይሆናሉ ይላል። ይሄ መገፋፋት በእግዚአብሔር ቤት የበለጠ አለ ከዓለሙ ይልቅ። በአጠቃላይ ራስ ወዳዶች ናቸው እነሱ ለመኖር ሌላውን ያጠፋሉ፣ ያመክናሉ፣ ገንዘብ ይወዳሉ። ገንዘብ ከተገኘ ምንም ነገር ይሸጣሉ ይላል። ምንም ነገር ነው የምንሸጠው ዛሬ። ገንዘብ ከተገኘ ምንም ነገር ነው የምንሸጠው። ታቦት አውጥተን እኮ ታቦቱን ንክሱን እኮ እንሸጠዋለን። ንክሱን እኮ ፈንድሬዚንግ ነው ያደረግነው። አዎ በረከት ሰው ተቀብሎበት የሚሄድ ሳይሆን ታቦት የምናወጣው ገንዘብ ለመልቀም ነው። ለምን? ከመንፈሳዊነቱ ይልቅ። ሰው አይባረክም እያልኩ አይደለም። በእምነት የመጣው ይሄ የዋህ ህዝብ ይባረካል። ግን ምንም ከተገኘ የማንሸጠው ነገር የለም። ጸበል እንሸጣለን፣ እምነት እንሸጣለን፣ ሄደን ሰው ቤትን ስንናዝዝ እንሸጣለን። ንስሐ ለሚገባ ሰው ገንዘብ ተቀብለን ነው የምንሰራው። ምንም የማይሸጥ ነገር የለም። ይሄ በግልጽ ልንነጋገርበትና ራሳችን ልናርም ይገባል። የመንፈስ ቅዱስ ሀብት ሁሉ ተድላ ይወዳሉ ይላል። ተድላ የምንወድነን ጾም የለም፣ ጸሎት ይቀራል፣ መከራን መቀበል፣ በክርስቶስ መነቀፍ፣ መሰደድ የሚፈሩት ዘመን ነው ይሄ ዘመን። ጾም የለም፣ ቅድስና የለም። አንዳንድ ሰው ወገኖች ካህናት እንኳን ጭምር ሳይቀሩ ዛሬ
በማዕድ ጸሎት የሚኖሩ አሉ። አንዳንዶቹ እሁድ በቅዳሴ የምትቀደሰው ጸሎት ላይ የሚጸልዩ አሉ፣ የዕለት ጸሎት የሌላቸው። ሌሎቹ ደግሞ በማዕድ ጸሎት እንጀራ ስለሚበሉ ብቻ በስማም ብለው ስለሚበሉ የሚጸልዩ ሰዎች አሉ። ጸሎት የለም፣ ጾም የለም፣ ቅድስና የለም። በክርስቶስ ስም መነቀፍን አንወድ፣ በቤተ ክርስቲያን ስም መነቀፍን አንወድ። መከራ መቀበል መከራ የሚሰቀቁ ነው። የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል ይላል። ምን ማለት ነው? ይሄ ቅድም እንዳልኩት ምድጃው አለ። ምድጃውን የሰሩት አባቶቻችን ናቸው። ያን ምድጃ ሰርተው እነሱ በዛ ምድጃ ላይ እሳት እያነደዱበት ኖሩ፣ የመንፈስ ቅዱስን እሳት። ቅዳሴው አለ፣ ማህሌቱ አለ፣ ሰዓታቱ አለ፣ ውዳሴው አልቀረም። ነገር ግን ወገኖቼ በዚያ ውስጥ ተደብቀን ነው እንጂ ከኛ ውስጥ የሚወጣ የእግዚአብሔር እሳት የለም። ከኛ ውስጥ ለሌላው የሚተርፍ የእግዚአብሔር እሳት የለም። ስለተሰራልን በዛ ብቻ በዛ ውስጥ እንኖራለን። ስለዚህ ምድጃው አለ፣ እሳቱ ግን በምድጃው ላይ እየነደዳለ። ቤተክርስቲያኒቱ አለች፣ በቤተክርስቲያኒቱ ውስጥ ግን የእግዚአብሔር መንፈስ ቅዱስ ጸጋ እየነደዳለ። ስርዓቱ አለ፣ ህይወቱ የለም ማለት ነው። ይህ የተነገረው ለዓለማውያን አይደለም፣ እግዚአብሔርን ለማያውቁ አይደለም፣ ለእኛ በእግዚአብሔር ቤት ላለ ነው። ስለዚህ ምድጃው አለ፣ እሳቱ የለም ማለት ስርዓቱ አለ፣ ህይወቱ የለም የተባለው በስርዓት ተሸፍኖ ሌብነቱ፣ ጠቡ፣ ትዕቢቱ፣ ዝሙቱ ከላይ የተዘረዘሩት ሁሉ ይደረጋል። ዛሬ በስርዓት ተሸፍነን ልብሱ ካህን ያሰኘናል። መቅደሱ ውስጥ ስንመላለስ እንደ ካህን እንኖራለን፣ ምዕመናንም እንደ ምዕመናን ይመላለሳሉ። ነገር ግን ህይወቱ የሌብነት ህይወት ነው፣ የትዕቢተኝነት ህይወት ነው፣ የቅድስና የሌለው ህይወት ነው። ስለዚህ ይሄ ነው ቤተ ክርስቲያንን በሐዋርያት ዘመን እንደነበረው ኃያል አላደርጋት ብሎ በነገስታት እንዳትፈራ በዓለማውያን እንዳትፈራ ድምጿ በዓለም ውስጥ የሹክሹክታ ያክል ያደረጋት ከኛ ከሰዎቿ የተነሳ ነው ማለት ነው። ለዓለማዊነት መሸፈኛ ካዋል ነው ስርዓቱን ዋጋ የለውም። እብድ ሰው ይባላል። በጤንነቱ ጊዜ የሚያውቀውን በእብደቱ ይደግመዋል ይባላል። እብድ ሰው በጤንነቱ ደጋጎቹ ጤነኞቹ አባቶቻችን በሰሩት ስርዓት ውስጥ ሆነን እኛ እብዶቹ ስርዓቱን እናሳምረዋለን። እግዚአብሔር ይቅር ይበለን። ክርስትና ለክርስቲያኖች የህይወት ዘይቤ ነው። ምን ማለት ነው? ላይፍ ስታይል ነው እንጂ በማስመሰል የምንኖረው አይደለም። በዕለተ ሰንበት በሰንበተ ክርስቲያን ብቻ የምንሰበሰብበት ሳይሆን በ24 ሰዓት 7 ቀን በሳምንት ሁልጊዜ የምንኖረው ህይወት ማለት ነው። ክርስትና መልእክቱ ከዓለም ወደ መንፈሳዊነት ከሞት ወደ ህይወት የሚለወጡበት እንጂ ከቤተ ክርስቲያን ከዓለም እየተባለ ድንበር ላይ የሚኖርበት የድንበር ላይ ክርስትና የለም። ዓለሙም እንዳይቀርብን ቤተ ክርስቲያንም እንዳይቀርብን ድንበር ላይ የምንቆም ወደሚበልጠው ለመሄድ አንድ ቀን፣ እንደዚህ አይነት ክርስትና የለም። ቆርጦ ከዓለም መውጣት ነው። ዛሬ ቆርጦ ከዓለም መውጣት ቀርቷል። ሌላ በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 3 እንዲህ ይላል። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ፣ ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ይላል። እንዲህ በዚህ በክርስቲያን በቤተ ክርስቲያን የምትወድቅበት ምክንያቱ ሰው ሁሉ እውነቱን ለመስማት አይደለም ወደ ቤተ ክርስቲያን የሚመጣው፣ ለእሱ ደስ የሚለውን ነገር ለመስማት ነው የሚመጣው። ኃጢአተኛ ሰው ኃጢአቱ እንዳይነካ በደንብ በጣም ተጠንቅቀን አያከሌ እንዳይቀየም ተብሎ ተመቻችቶ እንዲወጣ ነው ዛሬ የሚደረገው። ምክንያቱም እውነት ከተነገረ ጆሮአቸውን የሚያሳክካቸው ሰዎች ስላሉ ማለት ነው። አዎ እውነትን መስማት ተግሳጽን የእግዚአብሔርን ዘለፋ መስማት የማይፈልጉ ሰዎች አሉ። ቅዱስ ጳውሎስ ግን ለመንፈስ ልጁ ለጢሞቴዎስ ምን ይላል? በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመስክርሃለሁ፣ ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና፣ ፈጽመ እየታገስክ እያስተማርክ ዝለፍ፣ ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል። ዛሬ ሕይወት የሚገኝበትን ትምህርት የሚታገስ ማንም ሰው የለም። ማንም አይሰማም። ያንን የተመቸ ቦታ፣ የተደላደለ ቦታ፣ ተረት ተረት ዝም ብሎ የሚወራበት ቦታ፣ አያከሌ ተብሎ ዶክተር ከሌ ፕሮፌሰር ከሌ ተብሎ ተቆለጳጵሶ የሚወጣበት ቦታ ነው ሰው የሚሄደው እንጂ እውነትን ለመስማት ያን ያክል የሚጥር የለም። ድሮ ሰው ወደ እግዚአብሔር ቤት ሲመጣ ህጉ ከባድ ነው ነበር የሚለው። ዛሬ ግን ከኛ በምን ትሻሉና ነው? ምንድን ነው የእናንተ ለውጣችሁ ከኛ ምንድን ነው የሚለው። እውነት ነው፣ ልብሶ ብቻ ነው ለውጣችን። ከሰው የምንሻልበት የምናሳየው አንድም በእጃችን ያለ የእግዚአብሔር ኃይል አለ ብዬ
አላምንም። ከዚህ የተነሳ ነው ይሄ ሁሉ ውድቀት በሀገር ወገኖች። የቤተ ክርስቲያን ውድቀት መንግስት ይጥላል። የቤተ ክርስቲያን ውድቀት ህዝብን ያጎሳቁላል። ዛሬ ለሌላው እዳውን የምንሰጥ እዳው የቤተ ክርስቲያን ነው። ቤተ ክርስቲያን እንደሚገባት ባለመሆኗ፣ ለእግዚአብሔር እንደሚገባት በታማኝነት ባለመቀጠሏ፣ እግዚአብሔር የሰጣትን አደራ በመዘንጋቷ ዛሬ በህዝብ ላይ ያለ በመንግስት ላይ የሚመጣ ችግር ሁሉ ልታቃና አልቻለችም። አስታራቂ መሆን አልቻለችም። ድምጿ አይሰማም፣ የሽክሽክታ ያክል ነው። ስለዚህ ይሄ የመጨረሻው ዘመን ሊሆን የሚገባ ነው። ቲቶ ላይ ስንሄድ ደግሞ በቲቶ 1:16 እንዲህ ይላል፣ እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። አሁን እኛ ስለ እግዚአብሔር እናውቃለን ብለን እንናገራለን በመድረኩ። ህዝቡም እግዚአብሔርን አውቃለሁ ብሎ አሁን በየፌሱ የምናየው እልፍ አይላፋት ሰባኪያን አሉ፣ የሚናገሩ ሰዎች እግዚአብሔርን እናውቃለን፣ ስለ እግዚአብሔር ብለን እናገራለን። ነገር ግን እግዚአብሔርን እናውቃለን ብለን እናገራለን፣ በስራችን ግን እንክደዋለን። ይሄንን ተግባር የሌለው ስብከት ወይም ተግባር የሌለው ሃይማኖት ምውት ስለሆነ ማለት ነው፣ ዋጋ ስለሌለው። ቲቶ እንዲህ ይላል ቲቶ 1:16 ላይ እግዚአብሔር እንደሚያውቁ በግልጥ ይናገራሉ፣ ዳሩ ግን የሚያጸይፍና የሚያስጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። በአፋቸው ያምኑታል፣ በአፋቸው ላይ ይናገሩታል፣ መጽሐፉን ያነቡታል፣ ነገር ግን በስራቸው በተግባራቸው ግን ይክዱታል ይላል። ክህደት እግዚአብሔር የለም ብሎ ማለት አይደለም። ያንን ያመኑትን ነገር አለመፈጸምም ክህደት ነው። ይህን በደንብ ልናውቀው ይገባል። ከዚህ የተነሳ ዛሬ በዓለምና በቤተ ክርስቲያን መካከል ልዩነት የለም። ምንድን ነው ልዩነታችን? በቃ ምንድን ነው? መቀደሳችን ነው ወይ ልዩነት የሚፈጥረው? ምንድን ነው ልዩነታችን? ቃሉን ማነበነባችን ወይ? ሌላ ኃይል በዓለም ላይ ዓለምን ዝም ጸጥ የሚያሰኝ አሁን ሰሞኑን የተገለጠውን እንኳን መከራ ዓለም ልትፈታ ሳይንስ ሊፈታው ያልቻለው ይህን በሽታ ማቆም ያልቻለ አይደለንም ወይ? እኛ መገሰጽ የማንችል አይደለንም ወይ? ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። ራእይ ላይ ስንሄድ ደግሞ ራእይ 3:23 ስም አለህ ግን ሞተሃል። ስም አለን፣ ክርስቲያን ነው ስማችን። ስም አለን፣ አገልጋይ ነው ስማችን። ስም አለን፣ ዲያቆንን፣ ካህንን፣ ሰባኪንን፣ ስም አለን። ነገር ግን ምን ይላል? ስም አለህ ግን ሞተሃል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮችን አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ። እንደገና ልድገመው፣ ስም አለህ ግን ሞተሃል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮችህን አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ ይላል እግዚአብሔር። እንደ ሌባ እመጣብሃለሁ። እንዴት ነው የተቀበልከው? አባቶችህ እንዴት ነው የኖሩት? ስርዓቱን እንዴት ነው የተቀበልከው? ህጉን እንዴት ነው የተቀበልከው? ክህነቱን እንዴት ነው የተቀበልከው? እንዴት እንድትኖረው ነው የታዘዝከው? ስለዚህ አስበው እንዴት እንደተቀበልክ። ስም አለህ ካህንነህ፣ ስም አለህ ዲያቆንነህ፣ ስም አለህ አገልጋይነህ፣ ስም አለህ ክርስቲያንነህ፣ ምእመንነህ። ነገር ግን እነዚህ እንዴት እንደተቀበልካቸው እንድታስባቸው እነግርሃለሁ። ንስሐ ግባ። እንግዲህ ባትነቃ እንደ ሌባ ደግሞ እመጣብሃለሁ ይላል እግዚአብሔር። ሊሞቱ የተቃረቡ ነገሮቻችን ጭርሱን ሞተዋል ማለት አልችልም፣ እያገለገልን ነው። ግን ሊሞቱ የተቃረቡ ነገሮቻችንን ለመታደግ የቤተ ክርስቲያን ሰዎች ሁሉ ዘንድ ንስሐ መግባት፣ ወደ እግዚአብሔር መመለስ አስፈላጊ ነው ለማለት ነው። ሁለተኛው የቀዘቀዘ ፍቅር ይላል ማቴዎስ 24:11 የመጨረሻው ዘመን የቤተ ክርስቲያን። ምክንያቱም ቤተ ክርስቲያን ወገኖች፣ ደግሜ ልንገራችሁ፣ የእኛ መገለጫ ፍቅር ብቻ ነው። አያሳዝናችሁም? ጳጳሳት በቋንቋ ሲጣሉ አያሳዝናችሁም? መነኮሳት በቋንቋ ሲጣሉ አያሳዝናችሁም? ምዕመናን በቤተ ክርስቲያን ውስጥ በቋንቋ ሲከፋፈሉ፣ በተራራ በዘር ሲከፋፈሉ ወገኖች፣ ሲሆን ሰው ነን። ከሰው በኋላ ነው ሃይማኖት እንኳን የተቀበልነው። ሰው መሆናቸውን ረስተው ቋንቋ ነኝ ሲሉ አያሳዝናችሁም? የእኛ መገለጫ ፍቅር ነው። ከፍቅር በስተቀር ሌላ የምንገለጥበት ነገር የለም። ማቴዎስ 24:12 ላይ እንዲህ ይላል፣ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና እሱ ይድናል ይላል። የቤተ ክርስቲያንን ልዩ የሚያደርጋት እንዳልኳችሁ መታወቂያዋ ፍቅር ነው። ስለዚህ ፍቅር ከጠፋ ዋጋ የለውም። በአንደኛ ዮሐንስ ምዕራፍ 3:16 ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህም ፍቅርን አውቀናል፣
እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል ብሎ ይናገራል። ሶስተኛው ከፍቅር የሚቀጥለው በቤተክርስቲያን ውስጥ የወደቀው ነገር ተዘናክተን ነው የምንኖረው። ዝንጋይ መዘናጋት የጌታችን ዳግም ምጽአት እርግጥና የማይቀር ሆኖ ሳለ ይመጣል ብሎ ተዘጋጅቶ የሚጠባበቅ ማንም ሰው የለም። በማቴዎስ ወንጌል ምዕራፍ 24 ከቁጥር 44 እስከ 33 እንዲህ ይላል። ምዕራፍ 43 ከ44 ይቅርታ፣ ማቴዎስ ወንጌል ምዕራፍ 24 ከቁጥር 43 እስከ 44 ያን ግን ወቁ፣ ባለቤት በሌሊት በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱንም ሲቆፍሩ ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ ባላሰባችሁበት ሰዓት ይመጣልና ይላል። ፍጹም በማታስቡት ሰዓት ይመጣል ማለት ምን ማለት ነው? ለእኔ መልሱ አሁን ይህን መልእክት እየሰማችሁ ያላችሁ ማለት ነው። በቃ ድንገት አሁን ቢመጣ ዝግጁ ናችሁ ወይ? ስለዚህ ዝንጋኤ በሁሉ ሰው ልብ ውስጥ አለ። ልክ በቃ ይሄ ዓለም የመጨረሻ እንደሆነ እዚሁ ብቻ እንደምንኖር አድርገን የወሰን ሰዎች አለን። በዕብራውያን መልእክት ላይ ሐዋርያው ቅዱስ ጳውሎስ ስለ አብርሃም ሶስት ነገሮች ይናገራል። አንዱ በድንኳን ኖረ ይላል። ሌላው እንደ መጻተኛ ኖረ ይላል። ሌላው ሶስተኛው እንደ እንግዳ ኖረ ይላል። አንድ ጊዜ ኢትዮጵያ ሄጄ ድንኳን አስፓልት መካከል ተተክሏል እና መኪና እየነዳው ሄጄ ድንኳኑ ጋር ደረስኩና ማለፊያ አጣሁ እና ዩተርን አድርጌ መመለስ ነበረብኝና ለምንድን ነው ድንኳን እዚህ ጋር የተተከለው ብዬ ጠየቅኩኝ። አንድ እናት የኮንዶሚኒየም ቤት ደርሷቸው ሌላ አካባቢ ሄደው በዚያ በሚኖሩበት ዘመድ ሞቶባቸው እዛ የሚኖሩበት ኮንዶሚኒየም ሰው ስለማያውቃቸው የድሮ ሰፈራቸው መጥተው ድንኳን የሚጥሉበት ቦታ ሲያጡ ሰፈራቸው ግን አስፓልቱ መካከል ድንኳን ጥለዋል። ያው የኢትዮጵያ ነገር ማለት ነው። ከዚያ እንደዚህ ሆነው ነው እዚህ ድንኳን የጣሉት እና ሰልስት እስኪያወጡ እዚሁ ናቸው አሉኝ። ታዲያ ሰው መሀል መንገድ ላይ ድንኳን በመትከላቸው አይቆጣምን? አይከሳቸውም ወይ ብዬ ጠየቅኩ። አይከሳቸውም አሉ። ለምን? እንደሚነቀል ስለሚያውቅ። ድንኳን ይነቀላል። ይቺ ዓለም እንደ ድንኳን ናት፣ ትነቀላለች ወገኖች፣ ትነቀላለች። ስለዚህ መዘናጋት አይገባንም። አብርሃም በድንኳን ኖረ። ቤት መስራት ስለማይችል አይደለም፣ የምትበልጠውን ከተማ ይጠብቅ ነበር ነው የሚለው እግዚአብሔር ቃል። ሀብታም ነው፣ ባለጠጋ ነው። 365 ባሮች አሽከሮች በቤቱ የነበሩ ሰው ነው። ላሞቹ በበረቱ የሞሉ ናቸው። በጎቹ በጋጣ የሞሉ ናቸው። ሀብቱ ስፍር ቁጥር የለውም። ጀግና ነው አብርሃም፣ የእግዚአብሔር ሰው ነው አብርሃም። ነገር ግን አብርሃም እንደሚሄድ ስለሚያውቅ በድንኳን ኖረ። ሌላው አብርሃም እንደ መጻተኛ ኖረ ይላል። እንደ መጻተኛ ኖረ። አሁን በሰው ሀገር በዚህ የምንኖር ሰዎች በኪሳችን ለምሳሌ አሜሪካን ሀገር የምንኖር ሰዎች የአሜሪካ ሴትን ዝን ያገኙ ሰዎች የአሜሪካ ፓስፖርት ኪሳቸው ውስጥ አለ። ፓስፖርቱ ላይ ምን ይላቸዋል? ኢትዮጵያዊ አይደለም የሚላቸው፣ አሜሪካዊ ነው የሚላቸው። ነገር ግን እዛ ፓስፖርት ላይ አሜሪካዊ ያላቸው ልባቸው ግን የማንም ልብ ግን አሜሪካዊ ነህ አይለውም፣ ኢትዮጵያዊ ነህ ነው የሚለው። ይሄን ሰው ካልዋሸ በስተቀር የአሜሪካ ፓስፖርት ሰው ይዞ ልቡ ግን አንተ ኢትዮጵያዊ ነህ። አንድ ቀን ሲሞላ፣ አንድ ቀን ሲሳካ፣ አንድ ቀን ሀገሪቱ መልካም ስትሆን፣ አንድ ቀን ችግር ሲፈታ ሀገር ትገባለ ይለዋል እንጂ ልቡ አንተ አሜሪካዊ ነህ አይለው። ልክ እንደዚሁ ነው። እኛም ምድር ሀገራችን የመጨረሻ አይደለች። በሰማይ እግዚአብሔር መንግስት አዘጋጅቶልናል። ክብር ለእርሱ ይሁንል። መዘናጋት አይገባንም። ተዘጋጅተን ልንኖር ይገባል። ሀገር አለን፣ ሀገራችን በሰማይ ነው ይላል የእግዚአብሔር ቃል። ስለዚህ ወደ ሰማይ ስንሄድ ዝግጅት ለሁላችን አስፈላጊ ነው። ሶስተኛው እንደ እንግዳ ኖረ ነው የሚለው። አብርሃም እንደ እንግዳ ኖረ። ለምንድን እንደ እንግዳ የኖረው? እንደሚሄድ ስለሚያውቅ። እንግዳ ካወቃችሁ፣ እኔ አሁን ይህንን መልእክት ለምትሰሙ ሰዎች ቤታችሁ ብመጣ ለአምስት ቀን አምስት ቀን መጥቼ ለአምስት ቀን መጥቼ አንድ ቀን ሳድር አራት ቀን ቀረህ ነው የሚባለው። ሁለት ቀን ሳድር ሶስት ቀን ቀረ ነው የሚባለው። ሶስት ቀን ሳድር ሁለት ቀን ቀረ፣ እየቀነሰ ነው የሚሄደው። የዚህ ዓለም ኑሮም እንደዚህ ነው። የገባንበት ቀን አለ፣ የምንወጣበት ቀን አለ። ከእናታችን ማህፀን ኦክሲጅን ስበን ሰው ሲወለድ መጀመሪያ የሚያሰማው ምንድን ነው ብሎ ሲባል ያለቅሳል ነው የምትሉት? አሁን ብጠይቃችሁ አይደለም። ሰው መጀመሪያ ብሎ ኦክሲጅን ነው የሚስበው። ኦክሲጅን ሳይስብ ለቅሶ የለም። እንዲህ ብለን ነው ኦክሲጅን ስበን ወደ ዓለም የገባ ነው። ስንወጣ ደግሞ ብለን ካርቦን ዳይኦክሳይድ አውጥተን ነው የምንሄደው። በእነዚህ ሁለት ትንፋሾች መካከል ነው የምንኖረው። የገባንበት ቀን አለ፣ የምንወጣበት ቀን አለ። ስለዚህ የገባንበት ቀን ከገባንበት ቀን ጀምሮ አንድ ቀን ስናድር ወደ መሄጃችን ወደ እውነተኛው ዓለም ወደ እግዚአብሔር መንግስት መሄጃችን እየተቀነሰ ከዚች ምድር የኑሯችን እየተቀነሰ ነው የሚሄደው። ስለዚህ የእንግድነት ኑሮ እንደሆነ የዚህን ዓለም ኑሮ እንዳንረሳ እንዳንዘናጋ፣ ጌታ በድንገት ይመጣልና።
ይሄንን ያክል ካልኳችሁ ወደ ማጠቃለያው ሊሄድ የቤተ ክርስቲያን መንፈሳዊ ኃይል ያደከሙ ነገሮች ምንድናቸው ያላችሁ እንደሆነ አንደኛ የእምነት የሥርዓትና የቅድስና የንጽህና መለኪያዎች ተጥሰው ሰው ሁሉ በአይኑ ፊት ደስ ያለውን እያደረገ ይገኛል። ዛሬ እምነታችን ሥርዓት አላት፣ ሃይማኖታችን ደግሞ ሃይማኖታችን እውነተኛ እምነት አማድ አላት፣ ዶክትሪን አላት፣ የንጽህና መለኪያ አለው። ነገር ግን ሰው እነዚህን ነገሮች እግሩ ስር ረግጦ ጥሶ በፊቱ ልክ እንደ ዘመነ መሳፍንት ደስ ያለውን በቃ የወደደውን በቤተ መቅደስ እያደረገ የሚኖርበት ነው። ይሄ አንዱ ቤተ ክርስቲያንን ያደከመ ነው። ሁለተኛ በመሪዎቿ በምዕመናን መካከል የይቅርታ ልብ የለም። በሚመሩን ጳጳሳት፣ በሚመሩን ካህናት፣ በሚመሩ ዲያቆናት፣ በሚያገለግሉ ሰዎች እንዲሁም በምዕመናን መካከል የይቅርታ የሚባል ልብ የለም። ምዕመናን ከመሪዎቻቸውን አያከብሩም። ይቅርታ የሌለበት ቅዳሴ ይቀደሳል። ይቅርታ የሌለበት ማህሌት ይቆማል። ይቅርታ የሌለበት ስብከት ይሰበካል። የሰበክነው ስብከት፣ የቀደስነው ቅዳሴ፣ የዘመርነው መዝሙር ህይወት የሚኖረው ስንኖረው ብቻ ነው። አለበለዚያ ዘፈን ሆኖ ነው የሚቀረው። አለበለዚያ ዋጋ የለውም፣ ስርዓት ብቻ ሆኖ ነው የሚቀረው። አብረው የሚያገለግሉ ሰዎች ሳይታረቁ የሚቀድሱበት ቦታ አለ፣ ፍቅር የሌለበት ስለሆነ። ይሄ የቤተ ክርስቲያንን ኃይል አንዱ ያደከመ ነው። ሶስተኛው ክርስትና እንደ ገበያ እንደ ሞል ወይም ነጋዴያዊነት ኮመርሻላይዝድ እየተደረገ ነው ይገኛል። ሰው ሁሉ እውነትንና ተግሳጽን ቅድም እንዳልኩት መጽናኛን የሚሰማበት ሳይሆን ለሚከፍለው ገንዘብ ተብሎ ለሚሰጠው ሙዳየ ምጽዋት ተብሎ ኃጢአቱ እንዳይነካ ጥንቃቄ ተደርጎ ተመቻችቶ እንዲወጣ እየተደረገ ነው። በዚህ ምክንያት የሐሰት ትምህርቶች ስርዓትን የሚያስይዛቸው ወይም ዲሲፕሊን የሚያደርጋቸው ቻሌንጅ የሚያደርጋቸው ስለሌለ እንደ ልብ ይንሸራሸራሉ። ምክንያቱም እውነት አይነገርም፣ ተግሳጽ አይነገርም፣ ሰው አይነካም። በቃ ገንዘብ ስለሚከፍል ያው ሰውየው እንዳይቀየም ስለሚጽፈው ቼክ ተብሎ እንደ ኮመርሻላይዝድ እንደ ሞል። አሁን ሞል ስትሄዱ ሴልስ ገርሏ ወይም ሴልስ ማኑ ልክ ሲያያችሁ መጀመሪያ ገንዘባችሁን ከማውጣታችሁ በፊት እቃ ልትገዙ ስትገቡ እኚ ነው የሚለው፣ ይስቃል። ልክ የምትፈልጉትን ነገር ገዝታችሁ ከሰጣችሁ በኋላ ግን ሳቁ የለም። ቤተ ክርስቲያንም ዛሬ እንደዚህ እየሆነች ነው። አገልጋዮች ሀብታሞችን እየሳቁ ነው የሚቀበሉት። ዛሬ ለገንዘብ ተብሎ ነው ሁሉ ነገር የሚደረገው እና ቤተ ክርስቲያን ደንበኞችን ማስተናገድ ስትጀምር፣ ምዕመናንን ሳይሆን ደንበኞች፣ ገንዘብ የሚሰጡ ደንበኞችን ማስተናገድ ስትጀምር ስርዓት ማስከበል ጉልበት ያንሳታል። ኃጢአትና በደልን እያየች መገሰጽ ያቅታታል። ኃይልና ስልጣኗ እየተረሳ ምናምንቴዎች እየሰለጠኑባት ይሄዳሉ። ስለዚህ ይሄ ነው አንዱ። አራተኛው የቤተ ክርስቲያን ካህናት፣ መምህራን፣ ዲያቆናት፣ መዘምራን አጠቃላይ ከፍ ያሉትን አገልጋዮች ቢሆኑ ህይወታቸው ጥያቄ ውስጥ ይገኛል። ምስክርነታቸውን መጠበቅ አቅቷቸዋል። መሪዎች ዋናውን የቤተ ክርስቲያንን ተልእኮ ትተው እንደ ዘር፣ ቋንቋ፣ ነገድ፣ ተራራ ባሉት ጉዳዮች ላይ አጀንዳዎች ላይ ተጣበዋል። ይሄ የቤተ ክርስቲያንን ኃይል እያደከመ ይገኛል። አምስተኛው የወለድናቸው ልጆች ከኛ የሚማሩት ነገር እየጠፋ አርያ መሆን ያቃተን እንገኛለን። ይህ ደግሞ ክርስትና በእኛ ላይ እንዲቆም ያደርገዋል። አውሮፓን ያያችሁ እንደሆነ፣ አሜሪካን ያያችሁ እንደሆነ ዛሬ ቤተክርስቲያኖቻቸው እየፈረሱ ወደ አፓርትማ የሚቀየሩት ሙዚየም የሆኑት ሆቴል የሆኑት ዳንስ ቤት የሆኑት የሚተካ ትውልድ ባለመገኘቱ ነው። ስለዚህ ልጆቻችን አርአያ የሚሆናቸው ሰው፣ የሚያስተምራቸው ሰው፣ ፈለግ የሚሆናቸው ሰው ስላጡ ቤተ ክርስቲያንን ይረከባሉ ብሎ ለማሰብ በጣም ይከብዳል። ስድስተኛ የጸጋ ስጦታዎች፣ የመንፈስ ቅዱስ ሀብት በገንዘብ መሸጥ ጀምረዋል። ይሸጣሉ፣ በቃ የጸጋ ስጦታ ይሸጣል። ይሄ ምንም ውሸት የለውም። አንድ ካህን ቤቴን ባርክልኝ ብሎ አንድ ሰው ቢጠራው መጀመሪያ የሚያስበው ስንት ይከፍሉኛል እያለ ነው የሚያስበው። ወገኖች ይህን ስናገር እየከበደኝ ነው፣ ነገር ግን እውነት ስለሆነ እውነቱን ካልተነጋገርን መዳን ስለሌለ ነው። ስለዚህ ምንም ነገር የሚደረገው ዛሬ ምንም ነገር የሚደረገው ገንዘብ ካስገኘ ብቻ ነው እና ይሄ ቤተ ክርስቲያንን የሚያዳክም ነው። ሰባተኛው ባለትዳሮች በትዳራቸው ታማኝ አይደሉም፣ መኝታቸው ቆሽሿል። በዓለማውያን ዘንድ የምናየው ፍቺ በመንፈሳዊም ዘንድ በቤተ ክርስቲያንም ዛሬ ፍቺ ይደረጋል። ቆርበው የሚፋቱ ምንም የማይገዳቸው ምንም የማይጨንቃቸው ሰዎች አሉ። ይሄ ሁሉ የሆነው የጌታ ምጽአት እየቀረበ ስለሆነ ነው እና ይሄ ትምህርት የገባችሁና በዚህም ውስጥ የወደቃችሁ ያላችሁ ካላችሁ ንስሐ ግቡ፣ ጸንታችሁ ያላችሁ ደግሞ ጠንክራችሁ ቀጥሉ ለማለት ነው።
ይሄ በቤተክርስቲያን የሚታይ ምልክት ነው። የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። በሌላው ሶስተኛ ክፍል በእስራኤል የሚታዩ ምልክቶች በሚለው እስክንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህንን መልእክት የሰማችሁ ለሌሎች አስተላልፉ፣ አካፍሉ። ሰብስክራይብ በማድረግ ቻናሉን አበልጽጉት። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።